ዛሬ እያየን ያለነው የብላቴ የፍራፍሬ እርሻ ማሳን ነው ይህን የእርሻ ማሳ ከሰባት ወር ስምንት ወር በፊት የማየት እድል ገጥሞን ነበር ያኔ ስናየው ውስን በሆነ ሄክታር ላይ እርሻ ነበር ተጨማሪ እንዲስፋፋ አቅጣጫ ሰተን ስለነበረ ያ የነበረው ስራ እምን ላይ እንደደረሰ ለማየት ነው ዛሬ የመጣ ነው እንግዲህ ዛሬ ስናይ የተማር ነው እንድናስታውስ ያደረገን ነገር አንድ የሚገርም አባባል መጽሐፈ ምሳሌ ላይ እጅግ የሚገርም አባባል ነው በድሆች ማሳ ላይ ብዙ ሲሳ ያለ በፍርድ መጉደል የተነሳ ግን ይጠፋል ይላል በድሆች ማሳ ላይ ብዙ ሲሳ ያለ የሚትረፈረፍ ፍሬ አለ ያ ፍሬ እንዳይታጨድ እንዳይበላ ለውጤት እንዳይበቃ የሚያደርገው የፍርድ መጓደል ነው የሚል ሳቢ ያለው በኢትዮጵያ ማሳ ላይ በኢትዮጵያ እርሻ ላይ እጅግ በሚያስገርም ሁኔታ ብዙ ሲሳ ያለ ብዙ ፍሬ ያለ ኢትዮጵያን ከፍሬዋ ተቋዳሽ እንዳትሆን ከፍሬዋ በልታ የምትጠገብ እንዳትሆን ለማኝ እንድትሆን ያደረጋት ነገር የፍርድ መጓደልና የዜጎችን በእኩል አይን አለማየት ወንድማማችነትን አበርትቶ አለማየት ጥላቻን መዝራት ጸብን መዝራት መገፋፋትን መዝራት ከመብዛቱ የተነሳ ነው ከዚህ ብንቆጠብ ብላቴ ሁላችሁም እንደምታውቁት በረሃ ነው የሚታወቀው በረሃ ነው እንኳ ልትቆምበት እጅግ የሚሞቅ ውሃ ችግር የሆነበት ወባ በሽታ የሚታወቅበት የወታደር ማሰልጠኛ ካምፕ የነበረበት አካባቢ ነው ባለፈው አመት ገደማ ነው ከአንድ አመት ተኩል በፊት ነው የወታደራዊ ካምፕ ዙሪያው በሙሉ በእርሻ ልማት ይቀሪያል ነው ዛሬ ምን እያየን ነው ሙዝ አቮካዶ፣ ፓፓያ ሎሚ መንደሪን ሮማን የወይን ፍሬ ነው የፍሩት አይነት የለም ሁሉም ደግሞ አስደማሚ ነው ባለቤቱ እንደነገረን በቀን በርከት ያሉ መኪናዎች ይጭናል የቀን ገበያ 3 ቢሊዮን 4 ሚሊዮን ብር ነው ያለን ያለው በኢትዮጵያ ውስጥ በብዙ ቦታ ሄ ማድረግ ይቻላል በርሃ ነው ለይጣል ነው ቦታ ብዙ ነው ከምን ሰራበት የማን ሰራበት ቦታ ይበልጣል ስራ መስራት ስንችል መልማት ስንችል ማደግ ስንችል ከተማ ውስጥ ስራፈት ሆነን የምንጨቃጨቅና የምንገፋፋ የምንበላላ ለምን ሆናለን ለምን ማስተዋል እናጣለን ሰው የልብ ንጽህናና ቅንነት ከሌለው የሚሰራው ስራ አይከናወንለትም እዚህ የምናያቸው ሰዎች የእጃቸው ስራ ተባርኮ ተከናውኖ የምናየው ከልባቸው ጋር የሚያያዝ ጉዳይ ነው ሁለት አርሶ አደሮች እዚህ ጋር አሉ ዳኜ የሚባል የኦሮሚያ ክልል ተወላጅ ና በላይነ የሚባል የአማራ ክልል ተወላጅ አባቴ ነው ልጄ ነው ወንድሜ ነው እየተባባሉ በጋራ የሚሰቱን ስራ አይተናል ሰው በጋራ የመስራት ፍላጎት ካለው ከወንዝ ማዶና ከወንዝ ወዲህ የሚለው ጉዳይ አይከፋፍለውም ሰው በጋራ ሰርቶ ለማደግ ለመለወጥ ህልም ካለው ከተራራ ማዶ ያለው ጠላቱ ሊሆን አይችልም ኢትዮጵያውያን ልንገነዘብ የሚያስፈልገው ነገር ከወንዝ ማዶ ያጎት ልጅ ነው ያለው ከተራራ ማዶ ያክስት ልጅ ነው ያለው ባዳ የለም ቤተሰብ ነው እኔ ያለኝ መልክ እኔ ያለኝ ቁመና እኔ ያለኝ አነጋገር ዘ አንተ የለህም አንተ ያለህ እኔ የለኝም ያ ማለት ሰዎች አይደለም ማለት አይደለም እያንዳንዱ ሰው እያንዳንዱ ጉረቤት እያንዳንዱ ሰፈር እያንዳንዱ ክልል የራሲ የሆነ ጠባይ ያለው ከልምምድ የመጣ ጠባይ ከኑሮ ዘ የመጣ ጠባይ ቋንቋው ባህሉ አነጋገሩ አለባበሱ ከብዙ ልማድ የመጣ ነው ያ ነገር ግን ሰውነቱን የሚያሳጣው አይደለም ሰው ሰው መሆኑን አምኖ ከሰው ጋር በሰላም መኖር ያለውን ፋይዳ አምኖ ከሰው ጋር በሰላም መኖር ለልጆቹ ሰላማዊና የጸናች ሀገር መተው እንደሚቻል አምኖ ካልባሌ ወሬ ካልባሌ ጭቅጭቅ ራሱ ማራቅ አለበት የሚያዋጣን ልማት ነው ታስታውሳላችሁ ግሪን ሌጋሲ ስንል ስንዴ የሚከናወናል መሰለውን ብዙ ሰው አሁን ፍሩት ስንል ብዙ አልመሰለውም የው አመት አመት ተኩል ተአምር እያየን ነው እዚህ በረሃ ላይ ልክ ይሄ እንዳየ ነው በአመት በሁለት አመት ደግሞ የወተቱም የማሩም የዶሮውም የእንቁላሉን ጉዳይ እንዲሁ ይሆናል ለምን ድንም የሚሆነው የተባለ እንደሆነ የልብ ንጽህና ካለ የሰራውን ስራ የሚያከናውን ፈጣሪ አለ ልባችን ንጹህ ሆኖ በንጹህ አምሮ በንጹህ ልብ በንጹህ እጅ በእውነተኛ ማንነት ለመለወጥ ብንተጋና ብንሰራ ፈጣሪ በብዙ ያግዘናል ከዚያ ውጪ ያለው መሻትና ግን ኪሳራ ነው ወንድም ወንድምን ገሎ ወንድም ወንድምን ሰድቦ ወንድም ወንድምን ገፍቶ እንደዚህ አይነት የረባ ነገር ሊያ አይችልም ወንድም ወንድሙን አቅፎ ቢሰራ ግን እጅግ የላቀና ያማረ ነገር ሊፈጠር ይችላል የተከበረው የተወደደው በደህነት በችግር በረሀብ በርዳታ የሚታወቀው የኢትዮጵያ ህዝብ ብዙ ሀብት በእጁ አለ አይናችን ይገለጥ ልባችን ይጽዳ መገፋፋትና ሰፈርተኝነት እንተው ትልቅ ሀገር ነው ያለን አንዳችን ሌላችንን እንደሌለ ማሰብ አንችልም ስንፈጠ የተፈጠነው በዚህ መንገድ ነው አብረን ተከባብረን በጋራ ብንኖር ግን ምድራችን ሰፊ ነው በረከታችን ብዙ ነው ማሳችን በሲሳ የተሞላ ነው ያንን ሲሳ ያንን ፍሬ እንዳንበላ የሚያደርገን የጥላቻ የዘረኝነት የጽንፈኝነት የዋልታ ረገጥ አስተሳሰብ ቀርፈን ቀንሰን ሰክነን መሬት ረግጠን ከሰማይም ፈራጅ እንዳለ አውቀን ብንሰራ መልካም ነው ብዙ ጊዜ የምንታወክባቸው ጉዳዮች ፍሬ አልባ ናቸው የምንጣላባቸው ጉዳዮች በ ትክክለኛ ሚዛን ስታስቀምጣቸው እዚህ ግባ የሚባል አይደለም ላባ በሆነ ሀሳብ አንባላ ሚዛን የሚደፉ የእርሻ ስራዎች የሌማት ትሩፋት ላይ ግሪ ሌጋሲ ላይ ፍሩት ላይ ስንዴ ላይ አካባቢ ማልማት ላይ በልቶ መጥገብ ላይ ለጎረቤት ማካፈል ላይ ለዳሃ ማካፈል ላይ ብን በረታ ጥሩ ነው ሌብነት ካንሰር ነው ቅርስ ነው መጀመሪያ ትሰርቃለህ ቀጥለ ሰርቆ መኖር ስለማይቻል ግጭት ትፈጥራለህ ግጭት ከፈጠርክ በኋላ ደግሞ ግጭት ስለሚያራርቅ ከትልቅ ሀገር ወደ ትንሽ ሰፈር ትጠባለህ ትልቅ ሀገር መሆን ስትችል መጀመሪያ ሌብነት እያሳሳቀ ይገባል ግጭትን ይስባል ግጭት ደግሞ ይበትነናል እንዳንበተን አንጋጭ እንዳንጋጭ የጥቅም ግጭት እንዳይፈጠር አንስረቅ ነገር ግን በተሰጠን ጊዜ በንጹህ ልብና አምሮ እንስራ ያ ሲሆን መልካም ነገር ይመጣል የደካማ ሰዎች የሰነፍ ሰዎች ችግሩ አጀንዳ መቅረጻቸውና መስነፋቸው ሳይሆን በነሱ ደካማ አጀንዳ ውስጥ መላ የኢትዮጵያ ውስጥ ታጥሮ ሊቀመጥ ያደርጋሉ። የኢትዮጵያ ህዝብ ወይ ንቃ በልማት ጉዳይ ሲሆን ተሰለፍ በሰላም ጉዳይ ሲሆን ተሰለፍ በሚጠቅም ጉዳይ ሲሆን ተሰለፍ ለድሃ ማጋራት ሲሆን ተሰለፍ ከዚያ ውጭ ባለው ህያውየ ውስጥ ግን ጊዜ አታባከን ወያውየ ኢትዮጵያን ያደሄየ ኢትዮጵያን ያራቆተ ኢትዮጵያን የበተነ እየጠቀመ አይደለም የሚጠቅመን አሁን መተሳሰብ መተዛዘን ይቅር መባባል አርቆ ማየት ለልጆቻችን መልካም ሀገር መተው በጋራ መቆም ነው በጋራ ስንቆም እንበረታለን እንጸናለን ቻይና 1.4 ቢሊዮን ህዝብ በጋራ እየቆመ ህንድ አነ ጠራት ቢሊየንስ በጋራ እየቆመ አሜሪካ መቶ ሚሊየን ህዝብ የሁሉም ብሄር የሁሉም ቋንቋ ስብስብ አንድ ላይ እየቆመ ኢትዮጵያውያን ለሺ ዘመናት አብረን ኖረን ከመቶ ያነሰ የቋንቋ ልዩነት ይዘን እንዴት መኖር ይሳናናል አፍሪካ ላይ ኮ ታንዛኒያ ናይጄሪያ ብንል ከኛ በላይ ቁጥር ያለ የቋንቋ ስብጥራል ቋንቋ የሚያባላ አይደለም መልክ የሚያባላ አይደለም ይልቁኑ አንዱ ካንዱ ተምሮ አንዱ ካንዱ ተቋድሶ ጠንክሮ በርትቶ እንዲኖር የሚያስችል ልባችን ልባችንን ወደ ቀናው ወደ መልካሙ ነገር ብንወስድ አእምሯችንን ከፍ ከክፉ እሳቤ ብንጠብቅ የሰው ልጅ ያለውን ክብር ብንገነዘብ በማገልገል የተሰጠንን እድል ብንጠቀም ኢትዮጵያ ሲሳ የሞላባት የተረፋት የተተረፈረፋት ብዙዎች ያዩዋት ያዩባት እኛ ግን ልንገነዘብ ያልቻልናት ሀገር እና እንድንነቃ እንድንመረታ ነው ወደ የሚጠቅመው ነገር ፍሬ ወደ ሲሳይ ወደ በዛበት ነገር ፍርድ ወደማያጓድልበት ነገር እንደን አደራ ማለት ፈልጋለሁ እጅግ አስደሳች ስራ የተሰራው አሁን ተጨማሪ ስራ እንዲሰራ ድጋፍ እናደርጋለን በሁሉም ቦታ ፍሩት ይብዛ ስንዴ ይብዛ ጤፍ ይብዛ በቆሎ ይብዛ ምግብ ይብዛ ውሃ ይብዛ ይህን ለ ኢትዮጵያ ና እኔ እንደማስበው አሁን በጀመርነው መንገድ ኢትዮጵያውያን ልባችን አንዳርገን አምስት አመት ብንሰራ ኢትዮጵያን ኤድ ብለን የምንረዳበት ጊዜ ከፊታችን ቅርብ ነው የመረዳት ታሪካችንን በመርዳት የምንቀይርበት ታሪካችን ቅርብ ነው የደህንነት የልመና የታሪክ እጥፋት እየተከናወነ ነው የታሪክ እጥፋት ደግሞ ጉልበት ድካም ፍትጊያ ይጠይቃል እንዲሁ በከንቱ የታሪክ እጥፋት አይፈጠርም የታሪክ እጥፋታችን ስንዴን ለምን ነበር ስንዴ እንረዳለን ብርቱካን ሙዝ አቮካዶ እናስገባ ነበር እንሸጣለን ይህ ሲፈጠር ኢትዮጵያ ልኳ ኢትዮጵያ ቦታው ይረጋጋታልና ኢትዮጵያን የምትወዱ ሁሉ በቀና ልብ በትብብር መንፈስ በይቅር ባይነት እና በአስተዋይነት አብረን እንድንቆም አደራ ማለት ፈልጋለሁ ሰላም ለኢትዮጵያ ይሁን ፍቅርና አንድነት ለኢትዮጵያ ይሁን መተሳሰብ ለኢትዮጵያ ይሁን መበልጸግ ለኢትዮጵያ ይሁን መርዳት ለኢትዮጵያ ይሁን የኛ መሻትና ፍላጎት ይሄ ነው ዛሬ ባየነውም ነገር ይህ ነገር እንደሚሳካ በእጅጉ አምነናል እዚህጋ የሰሩትን ወንድሞቻችንን እጅግ አድርገን እናመሰግናለን የክልል አምራሮችን እጅግ አድርገን እናመሰግናለን በመግዛት በመሸጥ በሁሉም የተባበሉት እናመሰግናለን የሚዲያ ሰዎችም እንደዚህ አይነት መልካም ሰዎችን ኢንክሬጅ እያደረጋችሁ በርትተው እንዲሰሩ እንድታደረጓቸው አደራ ማለት ፈልጋለሁ እጅግ በጣም አስደሳች የህልም እና የስራ ፍሬ ያየንበት ቀን ነው ፍሬያችን ደግሞ ተባስቶና በስቶ የምናይበት ቀን እንዲመጣ እንመኛለን እጅግ አድርጌ ያመሰግናል